conservation ወይንም የአካባቢ ጥበቃ የተፈጥሮ ሀብት በመድር ላይ የሚገኘው የተፈጥሮ ሀብት የምንጠብቅበት ወይንም መልሰን የምናለማበት መንገድ ነው። ቃሉን ራሱ ብናየው እንግሊዘኛ ቃሉ conservation የሚለው ከconserve ከሚባለው ቃል ነው የሚመጣው። conserve ማለት እንደዛው እንዳለ ማስቀረት ማስቆየት ማለት ነው። ስለዚህ conservation ያለንን የተፈጥሮ ሀብት መጠበቅ እንዳያልቅ እንዳይጠፋ መጠበቅ ወይንም መልሶ ማልማትንም ያካትታል ማለት ነው። አሁን በግራ በኩል ሁለት ፎቶዎች አሉ። የመጀመሪያው የደን መጨፍጨፍ ነው የሚያሳየው ወይንም deforestation። forest ማለት በእንግሊዘኛ ጫካ ማለት ሲሆን deforestation ደግሞ ዲ ማለት ያጠፋል ማለት ነው። ወቅ ፎረስቱ ጠፋ ማለት ነው። deforestation የጫካን ወይም የደንን መጨፍጨፍ ነው ያሳያል ማለት ነው። ከሱ በታች ደግሞ ያለው ፎቶ ላይ እዚ ሁለት አርሶ አደሮች ዛፍ እየተከሉ ነው የሚገኙት። እዚ ላይ የደን ልማት ማለት ነው ወይንም በእንግሊዘኛ reforestation። re ማለት ማድረግ መጨመር ማለት ነው። ዲ ማጥፋት ሲሆን re ግን ማድረግ መጨመር ማለት ነው ወይም ደግሞ ማድረግ ደግሞ ማድረግን ያሳያል። reforestation መልሶ ጫካ ማድረግ ማለት ነው። reforestation የደን ልማት ወይም መትከል ተከላን ያሳያል ማለት ነው። አሁን እነዚህ እንደ ምሳሌ ያመጣኋቸው ያው ዛፎች እንዳልነው ደን እንደተነጋገርነው ከዚህ በፊት የተፈጥሮ ሀብት ሲሆን የደን መጨፍጨፍ የተፈጥሮ ሀብት ሲጠፋ ማለቅ ነው የሚያሳየው። እና ይሄም ብዙ የሚያመጣው ጉዳቶች አሉ። የመጀመሪያው የሚሆነው የአፈር መሸርሸር ነው። ከዚህ በፊትም ተነጋግረናል። የአፈር መሸርሸር የሚመጣው ያው ደኑ ሲጠፋ ስሮቹም ይሞታሉ፣ ስርም አይኖርም። የስሮች ስራ ደግሞ አፈርን መያዝ ሲሆን ስሮቹ ሲጠፉ አፈሩ ያው በዝናብም በንፋስም ይሄዳል፣ ይጠፋል፣ ይሸረሸራል። እና ያ ቦታ በፊት ለም የነበረው ቦታ በጥሩ አፈርም ስለነበረ አፈሩ ሲሄድ ምንም ነገር አይበቅልም። ስለዚህ ወደ በርሃነት ይቀየራል ማለት ነው ያካባቢ። ሌላው ደግሞ የሚያመጣው የdeforestation ወይንም የደን መጨፍጨፍ የሚያመጣው ነገር የብዛ ህይወት እጥረት ነው። ብዛ ህይወት ከዚህ በፊት እንደተነጋገር ነው አንድ አካባቢ ውስጥ የተለያዩ የህይወት ያላቸው ነገሮች የሚኖሩት አብረው በዛ አካባቢ ላይ የሚኖሩት የሚገኙት የተለያዩ ህይወት ያላቸው እንስሶችም እጽዋቶችም ባክቴሪያዎችም ሁሉንም ያካትታል። ህይወት ያላቸው ነገሮች በአንድ አካባቢ የሚገኙት ብዛ ህይወት ወይንም ባዮዳይቨርሲቲ ነው የሚያሳየን። እና ደኑ ሲጠፋ በደን ተጠለው የሚኖሩት የተለያዩ እንስሶችም ሌሎች እጽዋቶችም ወፎች ሁሉም ይጠፋሉ። ስለዚህ የብዛ ህይወት እጥረት ወይንም ባዮዳይቨርሲቲ ሎስን ያደርሳል ማለት ነው። ሌላው ጉዳቱ የደን መጨፍጨፍ። ሶስተኛው ጉዳቱን ስናይ ደግሞ ለዓለም ሙቀት መጨመር ሌላው መንስኤ ሊሆን ይችላል። ምክንያቱም ዛፎች ወይም እጽዋቶች በአጠቃላይ ግን ያው የበለጠ ደግሞ ዛፎች ብዙ ስለሆኑ አንድ ላይ ስለሆኑ ደን ውስጥ ደን የአካባቢውን ያለውን ካርቦን ዳይኦክሳይድ በአየር ውስጥ ያለውን ካርቦን ዳይኦክሳይድን ወስዶ ኦክሲጅንን ይሰጠናል። እና ካርቦን ዳይኦክሳይድ ደግሞ የዓለም ሙቀት መጨመር ዋናው መንስኤ ነው። ካርቦን ዳይኦክሳይድ መብዛት አየር ውስጥ ወደ ዓለም ሙቀት መጨመር ያስኬዳል። እና ያንን ካርቦን ዳይኦክሳይድን ስለሚቀንስ የዛፍ ወይም የደኖች መብዛት ካርቦን ዳይኦክሳይድ አካባቢ አየር ውስጥ ያለውን ካርቦን ዳይኦክሳይድን ስለሚቀንስ ይጠቅማል። የዓለም ሙቀትን ለመቀነስ ይጠቅማል። ግን ደኖቹን ባጠፋን ቁጥር ግን ያ ዛፍ ሊሰራ የሚችለውን ይቀርና የዓለም ሙቀትም እየጨመረ ይሄዳል። ምክንያቱም ካርቦን ዳይኦክሳይድ ሰዎች በጣም እያመረትን ነው ያለ ነው በተለያዩ ሁኔታዎች፣ ፋብሪካ ጭስም፣ የመኪና ጭስም፣ እሳት ጭስም ሁሉም ካርቦን ዳይኦክሳይድ ነው። ከጭስ ነው የሚመጣው ካርቦን ዳይኦክሳይድ። እና
ጭስ በበዛ ቁጥር እኛ ሰዎች በምንሰራበት ነገር ጭስ በልማት በመጣ ቁጥር ካርቦን ዳይኦክሳይድ አየር ውስጥ እየበዛ እስከሄደ ድረስ ደን ቢኖር ግን ቢያንስ የተወሰነውን ካርቦን ዳይኦክሳይድ ወደ ኦክሲጅን ይቀይርና የሙቀት መጠንን ትንሽ ለመቀነስ ይጠቅማል። ግን ደኖቹን በጨፈጨፍን ቁጥር የሙቀት መጨመር እየጨመረ ይሄዳል። በአራተኛ ደረጃ ደግሞ የደን መጨፍጨፍ የሚያመጣው ጉዳት የውሃ ውደትን ይረብሻል ወይንም disrupt water cycle። ምድር ላይ ውሃ የሚከተለው ውደት አለ። ዝናብ ይዘንባል፣ ዝናቡ አፈር ውስጥ ይገባል፣ ዝናብ የተለያዩ የውሃ አካላቶች ውስጥ ይገባል። ከዛ ተኖ ተመልሶ ወደ ደመናነት ተለውጦ ዝናብ ሆኖ ይመጣል። ዛፎች እና ደን ሲኖር ደግሞ ዝናቡ አፈር ውስጥ የገባው ዝናብ ወደ ዛፎች ውስጥ በስር ወደ ዛፎች ውስጥ ይገባል። ከዛ ከዛፍ ቅጠል ደግሞ ተኖ እትነት ተመልሶ ደመና ሆኖ ዝናብ ይኖራል። ለዛም ነው ዛፍ ወይም ደን የበዛበት ቦታ ብዙ ጊዜ ብዙ ዝናብ አለ። ምክንያቱም ከቅጠሎቹ የሚሄደው የሚተነው ውሃ እዛው አካባቢ ደመና ሰርቶ ተመልሶ ወደ ዝናብነት ስለሚቀየር። ዛፍ ወይም ደን በጠፋ ቁጥር ግን በረሃ ይሆናል መሬቱ፣ እና ዝናብ ቢዘንብም ውሃው ወደ መሬት ውሃ ነው የሚሄደው። አፈር ውስጥ ይገባና ተስቦ መልሶ ወደ አየር የሚያመጣው ወደ ላይ ወደ ደመናነት የሚለውጠው ነገር ስለሌለ ከስር ሄዶ እዛ ስር ይጠራቀማል ውሃው ማለት ነው። እና ተመልሶ ወደ ላይ ለመምጣት ረጅም ጊዜ ሊፈጅበት ይችላል፣ ወይም ሌላ መንገድ መውሰድ አለበት። ለዛም ነው ደን የተጨፈጨፈበት ቦታ በሂደት እየቆየ ወደ በረሃነት ይቀየራል ማለት ነው። ያው አፈሩም ስለሚሸረሸር ሌላም ነገር አይበቅልም። ከዛ በኋላ ዝናብም ሲዘንብ ተመልሶ ወደ ደመናነት አይሄድም፣ ምክንያቱም ቅጠሎች የሉም። ተኖ ተመልሶ ወደ ደመናነት አይሄድም። ስለዚህ ዝናብም መዝነብ እዛ አካባቢ መዝነብ ያቆማል። ስለዚህ የቆየ ወደ በረሃነት ደረቅ ቦታ ይሆናል ማለት ነው። ስለዚህ የደን መጨፍጨፍ በጣም ለተፈጥሮ ሀብት ጎጂ የሆነ ልምድ ሲሆን፣ እኛ ደግሞ ደንን ማልማት አለብን። የተጨፈጨፈ ቦታ ካለ መልሰን መትከል አለብን። ምክንያቱም እሱ ነው ኮንሰርቬሽን ወይም አካባቢ ጥበቃን የሚያካትተው ደንን ማልማት ነው። እና ስናለማ ደን ምን ጥቅሞች እናገኛለን? አንደኛ ነገር የአፈር መሸርሸር ይቀንሳል ወይም ይከላከልናል። ያው ዛፍ ስሮቹ አፈሩን ይይዛል፣ አይሸረሸርም። በሚቀጥለው የከባቢ አየር ሁኔታ ይስተካከላል። ምክንያቱም ተመልሰን ደን ሲኖረን ዝናቡም ዘንቦ በዛፉ ውስጥ ገብቶ በቅጠሉ ተኖ ተመልሶ ደመና ይሆናል፣ ከላይ ከእንደገና ይዘንባል። ስለዚህ ዝናባማ ይሆናል፣ መሬቱም ተመልሶ ንጥረ ነገሩን ያገኛል፣ ቆንጆ አካባቢ ይሆናል። እና የከባቢ አየሩን ሁኔታ አንድ ይቀይራል በዝናብ በማምጣት። ሁለተኛ ደግሞ ቅድም ባወራ ነው በዓለም ሙቀት መጨመር ወይም በስለ ግሎባል ዎርሚንግ አየር ውስጥ በጣም ካርቦን ዳይኦክሳይድ በዝቷል፣ እኛ ሰዎች በምንሰራቸው ነገሮች። እና ዛፎች ትንሽ ይረዳሉ፣ ምክንያቱም ካርቦን ዳይኦክሳይድን ወስደው ኦክሲጅን ስለሚሰጡን። እና ደን ባለማን ቁጥር ቢያንስ የተወሰነውን ካርቦን ዳይኦክሳይድ አየር ውስጥ ያለውን ስለሚቀንስ የዓለም ሙቀትን ተወሰነ መጠን ሊቀንስ ይችላል። ደኑም ወደ ነበረበት ሲለማ የተለያዩ እንስሶችም ይመለሳሉ። የተለያዩ ሌሎች ህይወት ያላቸው ነገሮች፣ ሌሎች እጽዋቶች በደን ውስጥ የሚጠለሉ ሁሉ ተመልሰው የብዛ ህይወቱም ይጨምራል ማለት ነው። ስለዚህ በአንድ ምሳሌ ብቻ ስለ የኮንሰርቬሽን ወይም የአካባቢ ጥበቃ በአንድ ምሳሌ ውስጥ አይተናል ምን ያህል ጥቅም እንዳለው። እና ለሁሉም የተለያዩ የተፈጥሮ ሀብት ላለቀው ወይንም ለተጎዳው የተለያየ የአካባቢ ጥበቃ ዘይቤዎች ወይም የኮንሰርቬሽን ዘዴዎች አሉት። እና እንደዚህ አይነት ጥቅሞች ሁሉም ያመጣሉ ማለት ነው። ሌላው ደግሞ የአካባቢ ጥበቃ ወይንም የኮንሰርቬሽን ዘይቤ እንደገና ጥቅም ላይ ማዋል ሲሆን ወይንም ሪሳይክል፣ ስለሱ ደግሞ እናያለን። ሪሳይክል ወይንም እንደገና ጥቅም ላይ ማዋል ማለት የተጠቀምነውን እቃ ካረጀ በኋላ
ተመልሰን ወደ ሌላ ነገር ለውጠን መጠቀም። ቀላል ምሳሌ ሊሆን የሚችለው አሁን እኛ ጋር ብዙ ጊዜ ቆራሌ የዞረ በየቤት ያለውን አሮጌ ብረታ ብረቶችን ባልዲ ምናምን ያረጀ እቃዎቹን ይገዛሉ። በተለይ ብረታ ብረት ብረታ ብረቶች ከእንደገና ተቀጥቅጦ ወደ ሌላ የብረት እቃ ስራ ላይ ሚውል የሚችል ሊመረትበት ይችላል። እሱ ያ በትንሹ ደረጃ ሲሆን ማለት ነው። አንቡታ ጋዝም ተመልሶ መጠገን ይቻላል። ካረጀው ቡታ ጋዝ ተቀጥቅጦ አዲስ ቡታ ጋዝ መስራት ይቻላል። በፋብሪካ ደረጃም እንደዛው መስራት ይቻላል። እነዚህ እንደገና ጥቅም ላይ ማዋል ወይም ሪሳይክልን በፋብሪካ ደረጃም ማድረግ ይቻላል። ለምሳሌ እዚህ ስዕል ላይ እንደምታዩት እንደ ጣሳ የጣሳ ብረት የለስላሳ በአሉሚኒየም የተሰሩ እቃዎች የካን ነው የሚባሉት የአሉሚኒየም በአሉሚኒየም የተሰሩ መጠጫዎች ወይንም ምግብ አንዳንዴ በቆርቆሮ የሚመጡ ምግቦች የነሱ እቃዎች አሁን ከተጠቀምነው በኋላ ሁሉም ተሰብስቦ በተጭኖ በመኪና ወደ ፋብሪካ ሄዶ ይሄንን የሚሰራ ፋብሪካ ሪሳይክል የሚያደርግ ፋብሪካ ሄዶ እዛ ፋብሪካ ውስጥ ተመልሶ ወደ ብትን ብረት ይደረግና ያ ብትን ብረት መልሶ ራሱኑ ሊሰራ ይችላል። ቆርቆሮቹን ካኖቹን መልሶ መስራት ይቻላል እና ከእንደገና ጥቅም ላይ ይውላል ማለት ነው። ከእንደገና ወደ ሌላ ፋብሪካ ሄዶ የሚጠጣው ምግቡም ገብቶበት ይታሸግና ገበያ ላይ ደግሞ ይወጣል። ስለዚህ ይሄ ውደቱ እንደዚህ የሚቀጥል ነው። ሪሳይክልም ለዛ የተባለ ደግሞ ስለሚዞር ማለት ነው ይሄ እና ሪሳይክል ማለት ደግሞ ሳይክል ያደርጋል ደግሞ ውደት አለው ይዞራል ማለት ነው ይሄ ነገር ሁሌም ደግሞ ጥቅም ላይ ይውላል። ሌላው ምሳሌ ደግሞ እንደዚሁም በፋብሪካ ደረጃ የሚሰራ ያረጁ የሃይላንድ እቃዎች የውሃ መጠጫ ፕላስቲኮች በፋብሪካ ገብቶ ወደ ጫማ ይለወጣል፣ ባልዲ ይሰራበት፣ የተለያዩ የፕላስቲክ ውጤቶች ይሰሩበታል እና ይሄም አንድ አይነት የአካባቢ ጥበቃ ምሳሌ ይሆናል። ምክንያቱም እነዚህ ሁሉ የተፈጥሮ ሀብቶች ወይም ከተፈጥሮ ሀብት የተሰሩ ናቸው። ብረታ ብረትም ቢሆን ከዚህ በፊትም አውርተናል፣ ከማዕድኖች የሚሰራ ነው። ከመሬት ውስጥ የሚወጡ ማዕድናት ከእነሱ የሚሰራ ነው ብረታ ብረት። ስለዚህ ዞሮ ዞሮ የተፈጥሮ ሀብት ነው። ፕላስቲኮችም ቢሆን ከነዳጅ ሲሰራ የሚወጣ ወይም የሚገኝ የኬሚካል ውህደት ነው ወደ የተለያዩ ፕላስቲክ ውጤቶች የሚለወጠው እና ፕላስቲኮችን ተጠቅመን ካረጁ በኋላም ደግመን መጠቀም ይቻላል። ወደ ሌላ ነገር ለውጦ ደግሞ ይሄንንም እንደገና ገበያ ላይ ማዋል ይቻላል። የዚህ ጥቅሙ ምንድን ነው? የሪሳይክል ወይንም እንደገና ጥቅም ላይ ማዋል ዋና ጥቅሙ አንደኛው ወደ ቆሻሻም ይቀንሳል። ከዛ ደግሞ ያረጀውን ነገር ደግመንም ስንጠቀመው ከእንደገና የተፈጥሮ ሀብቱ ጋር መሄድ አያስፈልግም። ከእንደገና ብረቱን ለማግኘት ከእንደገና አፈር ውስጥ ገብቶ ማዕድናትን ማውጣት አያስፈልግም። ይሄው ባለው ስለምንጠቀም ማለት ነው። ስለዚህ ሁለት ጥቅም ነው ያለው፣ ቆሻሻ ይቀንሳል፣ ከዛም የአካባቢውን ወይም የተፈጥሮ ሀብትን ይጠብቃል፣ እዛው ያስቀራል፣ አንነካውም ማለት ነው። ያለውን እንጠቀማለን። ስለዚህ የአካባቢ ጥበቃ ስራ የባዮሎጂ እውቀትን በጣም ይጠይቃል። እነዚህ ሁሉ ዘዴዎች፣ የተለያዩ የጥበቃ ዘዴዎች ሁሉ የተደረሱት በባዮሎጂ እውቀት ስለሆነ ማለት ነው። በሚቀጥለው ቪዲዮ ደግሞ ስለተለያዩ የአካባቢ ብክለቶች እናያለን።